ከኮተቤ ካራ የሚወስደው መንገድ ግንባታ በተያዘለት የጊዜ ገደብ አለመጠናቀቁ የነዋሪዎችን የለተለት እንቅስቃሴ ያስተጋጋለ መሆኑን አርቲስት ያነጋገራቸው ያከባቢው ነዋሪዎች ገለጹ። የአዲስ አበባ መንገዶች ባለስልጣን በበኩሉ የወሰን ማስከበር ችግር የግንባታ መሳሪያዎች ዋጋ መጨመር በተቋራጮቹ ላይ የፋይናንስ ጥረት እንደሚያጋጥም ማድረጉም ለመንገዱ በተያዘለት ጊዜ አለመጠናቀቅ እንደምክንያትነት ተጠቅሷል። ብሩክታዊ ተገኝ ተጨማሪ አላት። ዛሬ የምንገኘው በተለምዶ አራራት ወይም ደግሞ ላምበረት እስከ ካራ በሚወስደው መንገድ ሲሆን እንግዲህ ይህ መንገድ ከተጀመረ 4 አመታትን አስቆጥሯል። ይህ መንገድ ሲጀመር በሁለት ኮንስትራክሽኖች የተጀመረ ሲሆን የመጀመሪያው ማለትም ከላምበረት እስከ ኮተቤ ሜትሮፖሊታን ዩኒቨርሲቲ ድረስ ያለውን መንገድ የወሰደው ድሪባ ደፈርሻ ኮንስትራክሽን ሲሆን ሁለተኛው የፕሮጀክቱ አካል የሆነው ደግሞ ከኮተቤ ሜትሮፖሊታን ዩኒቨርሲቲ እስከ ካራ ድረስ ያለውንም ደግሞ የወሰደው ተክለ ብርሃን አምባይ ኮንስትራክሽን ሲሆን ይህ መንገድ ግን በተሰበለተ ጊዜ ገደብ ሊጠናቀቅ ባለመቻሉ የአካባቢው ነዋሪዎች ለአርቲስት ቅሬታቸውን አቅርበዋል። ውሃ ነው ባህር ነው ደጅ መውጫ የለንም በሰው እየተደገፈን ምንሸጋገር ሱቅ እንኳን መሄድ አልቻልንም። አሮጊቶቹ በተለይ ሱቅ እንኳን ገዝተን መብላት አልቻልንም። ምክንያቱም ምን እናርገት እንሄዳለን መሄጃ ስለሌለን ነው። እና በጣም ችግር አለብን ተጨንቀን ነው ያለ ነው። ማስተምሮ እዚህ ካራ ነው። ጠዋት 1 ሰዓት ወጣለው 2 ሰዓት መግባት አለብኝ። ነገር ግን አንደኛ ትራንስፖርት የ2 ብር 50 መንገድ 10 ብር 15 ብር ያስከፈሉ ነው። ዝናብ ሲሆን ደግሞ ዝናብ ነው ይያሉ እስከ 20 ብር ያስጫኑ እንት ይያሉ ነው ያስከፈሉ ነው። እየተሰቃየን ነው። ሲቀጥል ደግሞ መንገዱ ራሱ ጭቃ በጭቃ ከመሆኑ የተነሳ ማለት ነው አርፍደን መንገበው የደሞዝ ቅጣት አለብን ምን አለብን። ያው መንገዱ ለአጭር ነው እየተባለ በዚህ ታሪፍ ጨመራችሁም እየተባለ ብዙ ስቃይ አለ። እዚህ መንገድ ላይ ረጅም ጊዜ ነው እንደምታዩት ነው መንገዱም ጭቃ ነው። ያው ጫናው ከፍተኛ ነው። ዛሬ ያልቃል ነገ ያልቃል እየተውስጥ ለውስጥ ነው የምንሰራው። መንገዱ በትቦች በተለያየ መንገድ እየተዘጋጋ ነው ያለው። የምሰራው የስራ ባህሪ የንግድ ስራ ላይ ነው የምሰራው። ተጽዕኖ አምጥቶብናል። 4 አመታችን ነው። ያው መንገዱ እንደምታዩ ነው። የነበረንን ከስተመሮች አጥተናል። በዚህ የሚገቡት በታች ወርደዋል። የስራው ባህሪ ቀንሷል። ያው ይሄንን የሚመለከተንም የማይን የለም ማለት ነው። ኦልሞስት 1 አመት በዩ የቤት ኪራይ ዝም ብዬ ነው መከፍለው። ያው እንደምታዩ ሱቄ እዚህ ጋር ነው ያለው። ምንም አይነት እንቅስቃሴ የለም። ሰውም እያለፈ ስላልሆነ ምንም የቤት ኪራይ ብቻ ነው መንከፍለው። ነገ ተስፋ አድርገን ነገ የተሻለ ቀን ይመጣል ብለን ነው ዝም ብለን እየከፈልን ያለ ነው። መንገድ አፍርሱ ተብሎ ቤቱ ከፈረሰ ቆየ። መንገዱን ግን ዝም ብለው ነው እንግዲህ ይኸው የሚያዘግሙበት እና ይህንን በአስቸኳይ ተሰርቶልን ደካማ እየወደቀ እየተነሳ በእንዴት አይነት ቢሆን ነው ግን መንግስት ቶሎ ደርሶ ይህንን ነገር ቢያስፈጽሙ ምን አለ። እንግዲህ አርቲስትም ደግሞ ከነዋሪዎች ያገኘውን ቅሬታ ይዞ ለሚመለከተው አካል ማለትም ለአዲስ አበባ መንገዶች ባለስልጣን አቅርቦ የሚከተለውን ምላሽ ተሰጥቶታል። ይህ መንገድ መጠናቀቅ ከነበረበት ጊዜው በጣም አልፏል። ከዚህም የተለያዩ ምክንያቶች የነበሩት የመጀመሪያው የነበረው የወሰን ማስከበር በተለይ የኤሌክትሪክ ፖል 2013 ነው በዚህ ባጀት ተመጥኖ ኤሌክትሪክ ፖሎቹ ተነስቶ የተጠናቀቁት ማለት ነውና ይሄ ከወሰን ጋር ተያይዞ የነበረው በዋነኝነት መንገዱ በጊዜ እንዳይጠናቀቅ ካደረጉት ምክንያቶች ዋነኛውን ድርሻ የሚይዞ የወሰን ማስከበር ነው ማለት ነው። አሁን በዚህ ባጀት አመት ደግሞ ስናው የኮንትራክተሮች ያቅም ማነስ በተለይ የሎት ዋን የምንለው ላይ የሲሚንቶ ከገበያ የማጥፋት በመጀመሪያ ግማሽ አመት ላይ የነበረው ትልቅ የሲሚንቶ እጥረት ነበረ። ከዚህ ጋር ተያይዞ የፓይፕ መምረት የሪቴኒንግ ሆሎችን በመሀል ያሉትን ግንቦችን በኮንክሪት ከማስ ስለሚሰሩ እነሱ ሲሚንቶ እጥረቶችም ትልቅ ችግር ነበረ። በተለይ ለሁለተኛው የመንገዱ ክፍል መጓተት ኃላፊነቱን ወስዶ ሲሰራ የቆየው ተቋራጭ ከስራ በመውጣቱ እንግልቱ ሊፈጠር መቻሉን የገለጹ ሲሆን የአዲስ አበባ መንገዶች ባለስልጣንም መንገዱን በባለቤትነት ተቀብሎ እየሰራ እንደሚገኝና በሚቀጥለው 2014 የበጀት አመት ስራው ተጠናቆ ወደ አገልግሎት እንደሚገባ ተናግረዋል። በተክለ ብርሃን አምባይ ኮንስትራክሽን የሚሰራው የሁለተኛ ሎት ከወንድራድ ወይም ደግሞ ከኮተቤ ዩኒቨርሲቲ ጫፍ ጀምሮ እስከ መጨረሻ ካራ የሚሄደው ደግሞ በተክለ ብርሃን አምባይ ስራ ተቋራጭ የሚሰራ እሱም ኮንትራክተሩ
ፈዛዛ ድክመት በማሳየቱ በ2013 የመጀመሪያ አባጀት መተላኝ ሁሉ እንዲቋረጥ ተደርጎ አሁን በራሳይል ገብቶ እየሰራን ያለበት ሁኔታ ነው አለ።